መጀመሪያ ትልቁ ምስጋና ማቅረብ የምፈልገው ለእናንተ ነው። እዚህ ድረስ መጣችሁ፣ ይህንን ልዩ መዝናኛ ዝግጅት ስለታደማችሁ ከልብ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሁላችሁ በየቤታችሁ ዱቅ ብላችሁ ይህን ፕሮግራም ለምትመለከቱ፣ ያው ሰይፉ በኤቢኤስ ዛሬም ተጀምሯል። ምስጋና ግን ያስፈልጋል። እንዲህ አማረ ስቴጅ ለገነቡ፣ ለአቅመ አዳም ለደረሱ፣ መዝናናት ለሚፈልጉ ክለብ ኤችቶ ከሰኞ በስተቀር ሁሌም ክፍት ነው። በእናንተ ስም አመሰግናለሁ። ክለብ ኤችቶ አበሻ ባንድ ራሳቸው ምስጋና አበሻ አበሺ ዲጄ ሼሪ ከልብ አመሰግናለሁ። እንዴት ነው ሼሪያችን? ዛሬም አሪፍ ፕሮግራም አለ። እዚህ የምትወዷቸው የኪነ ጥበብ ሰዎች ይኖራሉ፣ ከእናንተ ጋር ቆይታ ያደርጋሉ። ማማ አሉ፣ መስማት ትፈልጋላችሁ? መስማት ይሰማ። በቅርቡ እንግዲህ ማሊ ላይ ሄደው ማሊዎች እዚህ መጥተው አሸንፈውን በንዴት ብዙዎቻችንን ማሊ አናናስ አስጠጥተውናል አይደል? እኛ ደግሞ ሄደን እነሱን አላስጠጣናቸውም እንዴ? የሀገራቸውን በሶ ጠጡ አሉ። ለማንኛውም ከኢትዮጵያ ብሔራዊ ቡድን ተጫዋቾች መሀል ሳላሀዲን መጥቷል። እዚህ ነው ያለው ሳላሀዲን። ሌላው ቅዳሜ ምሽት ላይ በተለይ በእኛ የሬዲዮ ፕሮግራም ላይ ቀረበ። ከዛ በኋላ አሁን ፌስቡክ ላይ በጣም መነጋገሪያ ሆነ። ከአስር ዓመት በላይ ሙዚቃው ላይ ቆየና አቁሜያለሁ አለ። በነገራችን ላይ በሙዚቃ ሕይወት ይቆዩና ከዛ በኋላ ሙዚቃ ሲያቆሙ ወደዚህ እያመጣ እናወራቸዋለን። ካሁን በፊት እዚህ ካላችሁ እንግሊዛዊ ዲጄ ባህታዊ ሆኖ አቅርበናል። መጀመሪያ እንደውም ሰይፉ በኤቢኤስ ሲጀመር ራሄል ዮሐንስ ሙዚቃ አቁማ በቃኝ ብላ ለመዘመር ስትዘጋጅ እሷንም አቅርበናል። አቦነሽ አድነውንም እንዲሁ አቅርበናል። እሷም እንዲሁ የኦርቶዶክስ ስርዓተ ደንብ ተከትላ አዲስ መዝሙር ሁሉ ለቀቀች። ከዛ ደግሞ ጥበበ ወርቅዬ አለ። አሁን ደግሞ ዛሬም እንግዳዬ ነው ካሙዙ። እዚህ ነው ያለው ካሙዙ። ሌላ መጨረሻ ላይ እንግዲህ በጣም ተወዳጅ የሆነ የትግርኛ ባህላዊ ዜማ አቅርባ በጣም ተወዳጅ፣ ብዙዎች ይጨፍሩበታል። ራሄል ትባላለች። ሆ በላን ሆ የተባለ ዘፈኗን እዚህ ላይቭ ታቀርበዋለች። ራሄል ከተከታዩ መልእክት በኋላ እናንተ በሰይፉ በኤቢኤስ የላካችኋቸው የተለያዩ ፎቶዎች አሉ። በእነሱ ትንሽ ቆይታ እናደርግና እንግዶች እስከዛ ይዘጋጁ፣ ወደዛው እናመራለን። አበሻዎች ከልብ አመሰግናለሁ። እናንተ ላካችሁት አሁን ደማ ፎቶ ብቻ አይደለም የሚላከው ወይ ፒክቸር ብቻ አይደለም፣ ቀልድ ሁሉ እየጻፉ ይልኩልኛልና አሁን የተላከ አንድ ጆክ ነው። ይቅረብ እንዴ? ፌስቡክ ከፌስቡክ የተገኘ ነው። ልጅቷ የቤታቸው በር እንኳኳና ስትከፍተው ቦይፍሬንድ ነው የመጣው። ግን አባቷ በቅርብ ርቀት ስለነበሩ ወዲያውኑ ልጁ እንዳይቀባጥር እሷ ሀይ ሰላም ነው አባቴ እቤት ነው የሚለውን የበውቀቱ ስዩምን መጽሐፍ ልትወስድ መጥተህ ነው? ልጁ ወዲያው ነቄልና ኧረ እኔስ የባሉ ግርማን ታዲያ የት ልጠብቅሽ የሚለውን መጽሐፍ ነበር የፈለግኩት። እሷ ውይ እሱን መጽሐፍ እንኳን ቶሎ አላገኘውም፣ ባይሆን የመሐመድ ሰልማንን ፒያሳ መሐሙድ ጋር ጠብቅኝን ላገኝልህ እችላለሁ። ልጁ እሺ ልና ይሄዳል። ወዲያው አባት በጣም የሚገርም ነው ይህን ሁሉ መጽሐፍ ያነባል? አዎ አባባ። እንደዛ ከሆነማ እኔም አንድ መጽሐፍ ልስጥሽና በዛው ትወስጂለታለሽ። ምን የሚለውን አባባ? የአዲስ ዓለማየሁን በእናንተ ቤት በኮድ አውርታችሁ ልባችሁን ልቅ ብሏል የሚለውን። በእናንተ ቤት በኮድ ተወርቷል። የመጀመሪያው ፎቶ የፌስቡክ ላይ ትውውቅ። ፌስቡክ ላይ የምናገኛቸው ሰዎች በአካል የሉም። የሚያቀርቡልን ፎቶ ሌላ ነው፣ ሲመጡ ሌላ ነው። እድሜ ለፎቶሾፕ እድሜ ለፎቶሾፕ በጣም ይኳኳላል። ምን ይላል እና እንዴት ነው በፌስቡክ ሰዎች ሲተዋወቁ? ይህን የሚያሳይ አንድ ፎቶ አለ። እሱን መጀመሪያ እስክንየው። ትክክለኛው ፊት ይሄውና የእኔ ፊት ነው። ይሄኛው ፊት ግን የማን ነው? ይሄ ፊት ይሄ ብራድ ፒት ነው። ይሄ እኔ ነኝ። ከዛ ምንድን ነው? አያችሁት ግን ምን ያህል መሸዋወድ እንዳለ።
የሆነ አንድ ጓደኛችን በፌስቡክ ተዋወቀና በጣም ታምራለች ፎቶ አልካና ማግኔት አለብኝ ብሎ በቃ ያልጨቀጨቃት ነገር የለም መጨረሻ ላይ ሻለች ለኛ ሁሉ ይነግረናል ስለሷ ሁሉ ስለሚያወራ ሻለች እኮ ስልክ ሰጠች ልንገናኝ ነው ሲል በቃ አለፈለት አገኛታልን ሄደ ቶሎ ነው የመጣው ቶሎ በቃ ከሄደበት ፍጥነት የመጣበት ፍጥነት ይበልጣል ምን ነው ስንለው እንዴ አሻሮ አሻሮ ነው አሻሮ አለ አረ ተው አታምርም አረ አረ ዱቄት ዱቄት አሁን ምን ነው አለ እንዴ በቃ በጣም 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 በቃ ልክ አይደለም ያየሁትና ያሳልኩትና ያገኘሁት አይገናኝም ማለት እሻል ነው በሚቀጥለው ቀን ጠፋብን እና ወደ ከሳት አካባቢ ያገኘነው ተክዞ ቁጭ ብሏል እንዴ ምን ነው አለ አሻሮን በላውት እኮ አሁን ተጋብተው እንግዲህ ሁለት ወልደዋልና ለዚህ ወዳጄ ፌስቡክ ዋለ ወለታ ነውና አባካቹ አመስግኑለት ጋሽ ፌስቡክ ሁለተኛው ፎቶ ፑል ሲጫወቱ የፑሉ እንጨት ጠፋ ሲጠፋ ጨዋታው መቋረጥ የለበትም እንዴት ጨዋታውን ቀጠሉት ይሄ እንግዲህ ሁለተኛ ፎቶ ነው ብሎ ነው ያለከው ሶስተኛው ፎቶ ያባትና የልጅ ያባትና የእናት የልጅን ክብካቤ አንድ አባት ነው ልጁን በጣም ነው የሚወደውና ልጁን ይዞት በጣም ማንሳት ያለበት አንድ ነገር አጋጠመው በፎቶግራፍ ማለት ነውና ልጁን ምንም ማድረግ አልቻለም እንዴት ልጁን ይዞ ፎቶ እንዳነሳ ያባትነት ረህራዩን የሚያሳይ አንድ ፎቶ ነው ቀጥለን ነው ይሄ አባት ነው እበት ነው ትንሻለ እኔ አልግራ ገብቶኛል በአራተኛ ደረጃ የተላከልኝ ፎቶ ትራፊክ አደጋ በጣም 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 አሳሳቢ ደረጃ ላይ ደርሷል እነቱን ለመናገር አንድ አደጋ አለ አይደለ እና ሰሞኑን የደረሰ አንድ አደጋ ነው በጣም ያሳዝናል እስኪ እኔ ፎቶ ከዚህ ዘመን መቼ ነው የምንላቀቀው እኔ ምንም ግራ እየገባኝ መጥቷል ኢትዮጵያ ውስጥ መኪና አይጣልም እንዴ ኢትዮጵያ ውስጥ መኪና የሚጣለው ከነ ሾፌሩ ገደል ሲገባ ነው። እንዲያንም መኪናዎች አሁን አውሮፓ ወይም ደግሞ የተሰራባቸው ሀገሮች ላይ መነዳት ካቆሙ ቆይተዋል እኛን እየገደሉ ነው። ለማንኛውም እንግዲህ በአዲሱ አመት 27 ላይ የመኪና አደጋ ያሰማን ብለን ነበር ማሰማቱን ቀጥሏል። አመቱ ቢቀየር ምን ዋጋ አለው እኛ ካልተቀየረን? የመጨረሻው የተላከልኝ ፎቶ ሶስት በጣም አናዳጅ ነገሮች ነው የሚለው። ሶስቱ በጣም የሚያናድዱን ነገሮች ምንድናቸው እስኪ እናያቸው በጣም በጣም አመሰግናለሁ ሁሉንም የላኩልኝን ተመልካቾች በእናንተ ስም ከልብ ከልብ አመሰግናለሁ እናንተ ማመስግኗቸው ባካችሁ ካበሻባ እንደ አጥር ያለ ቆይታ በኋላ በቀጥታ ወደዚህ ሳላዲን አጥር ያለ ቆይታ ያረጋል ከኔ ጋር ሳላ ይመጣል ክቡራትና ክቡራን አጠር ያለ ቆይታ ያደርጋል ከልምምድ ላይ ነው አስነስቼ ያስመጣሁት የኢትዮጵያ ብሔራዊ ቡድን ተጫዋች ነው ሰላሃዲን በርጌቾ ወደ መድረኩ ባክ ባክ ብቅበል ሰላሃዲን ባክ ዋሊያ ዋሊያ ሰላሃዲን ከልብ አመሰግናለሁ ባካችሁ ሰላዲን በርጌቾ ኮዋላን ያለው እንዴት ነበር ተርፈ መጣህ ምክንያቱም ተደበደብክ የሚባል ነገር ስለሰማው የሆነ ያበጠ ነገር እየፈለኩ ነው ደና ነህ ግን ኮዋላ ነው ምንድነው ከማሊው ጨዋታ በኋላ 3-2 ታሸንፉ ዲንጋ ያረፈብህ አው እዚም የኛ ደጋፊዎች ኮደር ወረው ነበር መልሱም መሰለኝ ለኮዳ የመልስ ምት ዲንጋ እመለ እንዴት ተገኘ ዲንጋ ስቴዲየሙ ግሬ ገባንኛ ውስጥ ኮብልስቶን ይነጠፍ ስቴዲየሙ ውስጥ አላወቅንም በጣም ሁሉም ድንጋይ ዛዋል ትልቅ ስቴዲየም ነው አለቀ ጨዋታው ስንወጣ መጀመሪያ ራሳቸው ተጫዋች ላይ ነው የጀመሩት ሜዳ ቆየን ሜዳ ስር ገቡ ምናምን ፖሊስ እንትን ስኪል ያው
ወደ እናንተ ተ ወደ እኛ ደግሞ መጣ ድንገት አንተ ተጎርተ በተኛበት ሰዓት ድንገት ሲወረወር ደንግጣ ገባ ወደ እስቴ ወደ ሜዳው አዎ እስቴ ገባን እኔም ዶክተሮቹም አንድ ላይ ገባን ሜዳ አራጋቢውም ገባ ወደ በነሱ በኩል ነበርና አጋጣሚ ወረወሩ ወደ ሜዳ ገባን እኔ ግን እዚ አሁን ማሊዎች የተጫወቱ ጊዜ እኛ ሲገባብን ተናደን ኢቦላ ኢቦላ ይያልን ጮኸናል አሉ የተወሰኑ ደጋፊዎች አዎ በጣም ይገርም ነው ለየዛ የመልስ ምት ነው ኢቦላ በድንገት ያላ ሰምተው ይሆን የኢቦላውን ነገር አይ ብዙም እንኳን የሰማው አይመስለኝም ግን ያው ንዴት ነው ሜዳቸው ላይ ከተሸነፉ ቆይቷል በጣም ብዙ ጊዜ ሆናቸዋል የጀመሩት ለነገሩ እኛ መምታት አይደለም ራሳቸውን ተጫዋች ነው መምታት የጀመሩት ስለዚህ እኛ ጎዶሎ ነበርን ያው 59ኛው ላይ ነው ጌታ ነው የጣው በሱም ንዴት ይመስለኛል የጀመሩት እንዴት በጎዶሎ ተጫውተው አገራችን ላይ መጥተው እንዴት ያሸነፉ ይሄ በጣም እሱ ነው አይ እኔ የኢቦላው ነገር ከሆነ ብዬ ነው ምክንያቱም አራተኛው ኮሚሽነር ግብጻዊ ነው አጠገቡ ያለው አንድ ኢትዮጵያዊ ያረገው ነገር ግን አተረፈን የተባለው ምክንያቱም ኢቦላ ኢቦላ ያሉ ሲጮ የኛ የተወሰኑ ደጋፊዎች ባረብኛ ምንድነው የሚሉት ብሎ ጠየቀ አይ ኢቦላ አለ ዘፈን አለን አለ የጉራገኛ ኢቦላ አለ እዛው ቀይሮት ነው እዛው ነው ቀይሮዋል ኢቦላ አለ ወዲያው ነው እሱ ደግሞ አይ እንደዛ ከሆነ ይዝፈኑ አለ በዛኔ ተረፍ ነው እንጂ አልቆልን ነበር አድነቀዋል እንደው አድነቀዋል ደጋፊ እንዴት ሸንፈው ምን ይዘፍ ይጨፍራሉ ይያሉ ተሸንፈው እንዴም ይጨፍር ደጋፊ እንትም አይቻለቅም ማለ ይሄን ግብጽ እንግዲህ አታለነዋል እንጂ ንቀጣ ነበር አግባብ የለ አይ የኛ ህዝብ እንኳን ይሻላል ቢያንስ ኢቦላ ብለው ዝም ብለዋል እዛ በድንጋይን የተቀበሉን እኔ ግን ከድንጋይና ከኢቦላ ድንጋዩ ሲታከማል ኢቦላ እንዴት ነው በጣም አስቸጋሪ ነው እምል አፍሪካይ አፍሪካ ላይ ቁጭ ብላ አፍሪካ የሆነ ችግር አታሾፍም ምን ቀልድበት ነገር አለ ማን ቀልድበት ነገር አለ ይሄ እንኳን ስህተት ነው የተወሰኑ ሰዎች ስለሰሩት እንጂ አዲስ አበባ ስቴዲየም አንዳንዴ የተወሰኑ ነገሮች በሽሽቆቹ ደስ ይሉና የሆነ ሰዓት ላይ ግን ከመስመር ያልፋል ወይ ፐርሰናል ያረጉታል ያገር ጨዋታ ያያለ ክለባቸውን የሚያስታውሱ አሉ አንዳንዴ የክለብ ጨዋታም ላይ የምታየው አሪፍ አሪፍ በሽሽቆች አሉ ከዛ ደግሞ ከመስመር ሲያልፍ ደግሞ የሚያናድዱ አሉ። አንድ እዚ ይለኛል ቡናና ጊዮርጊስ የተጫወቱ የጊዮርጊስ ተጫዋች ነበር አሉ ጋናዊ የተገዛ እሱ ቡና ላይ አያገባም ሲያገባ የቡና ደጋፊዎች ቺምፓዚ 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 ይያሉ አጨበጨቡ። ከዛ የጊዮርጊሶች መልስ ነው ደስ ያለኝ ለካ ቡና ውስጥ የሚጫወት ተቆር ያለ ተጫዋች ነበርና እንዴት ይረሳል ማላችሁ ያለ አይረሳም ያው ጥቁረት ጥቁረት ነው አዎ ያው ነው የዘረኝነት ነገር እንኳን እኛ ላይ አያምርም እኛ ላይ አያምርም ግን አለ ያው አለ ከውጪ የሚመጡ ተጫዋቾች ይሰደባሉ ያው አንዳንዴም ኢትዮጵያም ተጫዋች ይሰደባል ያው ስለ ያው እንዴት ጉዳይ ነው ካሁን በፊት አንድ ተጫዋች ኢንተርቪው ሲደረግ እንዴት ነው የሴት አድናቂዎች አሉ አዎ በጣም የሚጽፉሉ ሰዎች አሉ እንግዲህ ይሄ ጋዜጣ ላይ ወጣ ነው አዎ አዜ የምትባል ልጅ በተለይ በጣም ትጽፍልኛለችና የምትወደኝ ይመስለኛል እሷ በጣም አድናቂዬ ነች በጣም ትጽፍልኛለች እቺን ያለው እኮ ኳሲዝ ስቴዲየም ውስጥ ያ የሱ ባላጋሪ ያሉ ደጋፊዎች ምን ቢሉ ጥሩ ነው አትወድህም አዜ ማትወድ እንዴት ይጫወት አስቸጋሪ ነው አንዳይ ለእናንተ ራሱ አሁን የሆነ ነገር ተናገረ ስቴዲየም ውስጥ እንደ መልስ ምት ተቆምበት አጋጣሚ አለ ይደብራል አንዳንዴ እንደው ምታቆን ሰውላ እስከማስገባት እስከሚያስተላልፋል ይሄ ነገር ሲልዛው ወይ ይጣላል ማለት ጭራሽ ቤተሰብንማ አታስበው ትንሽ አስቸጋሪ አዎ ይከብዳል በጣም ኦ አሁን የማለፍ ተስፋችን እንደው ከስቴዲየም እንውጣና የማለፍ ተስፋችን እንዴት ነው ተስፋ አለ ወይ በሚገባ እኔ ግን አንድ ሐሳብ መጣልኝ የኢትዮጵያ ብሔራዊ ቡድን እንዲያልፍ ከተፈለገ በዚህ ስቴዲየም ብንጫወት ለምሳሌ አንደኛ የተመልካቹ ጭንቀት የሚጋባባቹ መሰለኝ እዚህ ስትጫወቱ ስለዚህ አንተ እንደውም ውስጥ ሆነ ታየዋለህና እንዴት ምለ ሰው ፕሬሸሩ ሚዲያው ምናምን አገራቹ ላይ ስትጫወቱ ይሄ ሁሉ ጫና እንዳታሸንፉ ያረጋችኋል አይ ኖርማሊ አሁን ነው እንጂ ይሄ በከሌ መረጥ ምናምን በሚለው ደጋፊው ወደ ክለብ የዞረው እንጂ እስካሁን በነበረው ጨዋታ ሁሉም ደስ በሚል ስሜት ነበር የሚያየው አይደለም ስቴዲየም ያለው ውጭ ያለው ህዝብ በጣም ጥሩ ነገር ታይ ነበር ውጭው ላስተውጣ ህዝብን ስሜት ምናምን ስቴዲየም ደስ ይላል
ናን ነገር ተተን በባዶን ጮት ማለት ማን ነገር ነው እስከነ ሰደቡ ደጋፊ ባለብን ጮት መደስ ብለ ስለዚህ ደጋፊ አይውጣ አዎ አንድ አንድ መጥፎ ባህሪ ያላቸው ግን ከመሃል ይውጦ ነው አሁን ታርማል በያስበል በድንግ ድንገ በይወል እንዴ ማለፍ ተስፋለን አዎ እንደ ወይስ በኢቦላው ምክንያት አሁን የአፍሪካ ዋንጫም ተሰረዘ ስለሚባል ይቅርብን እኛ እናዘጋጃለን እንደውኔ ሰግቻለሁ አይ አትስጋ እምልህ አሁን ጣብ አስቸጋሪ ነው የበሽታው ባህሪ ከኳስ ጋር ስበህዋል ስትገቡ መጀመሪያ መጨባበጥ የለም ከዛ ይጀምራል አይ እንደሱ አለ ብለህ ማካሰብኩ ከባድ ነው ማዘጋጀቱ ከባድ ነው አዎ ሞሮኮ ምን ቢያለሽ ስለሆነ ጥያቄ ምልክቱ ገብታልክ ነው ግን አዘጋጅ ማለቱም ትንሽ ከባድ ከወደቀን እምልህ ገላገለ ነው ካልተሳካ ከተሳካ ግን የትም ቢሆን ብንጫወት አዎ ሰበብ አገኘን እንደ ስንመድቅ ፈርተን ነው ይበሉን ኢቦላ ኢቦላ በሚል ምክንያት አዎ አንተ ግን በሁለቱም አሰልጣኞች ሰልጠናል አሁን ባሉት ባሪዮቶ ባሬቶ እና ጋይሰውነት የሁለቱ አንድነትና ልዩነት ምንድነው ሁለቱ አሪፍ ነገር አላቸው ያው ይሄኛውም ታክቲካል ነገር የሚያሰራ ያው ውጤት ነው አንድ አሰልጣኝ ከፍ የሚያደርገው ዝቅ የሚያደርገው ውጤት ነው አሁን ሰውነት ውጤት ስላገኘ ሰውነት ጥሩ ነው ወይ ደግሞ ባሬት ውጤት ስላጣ ባሬት ጥሩ ነው ማለት ይከብዳል ያው ውስጥ የምታየው ነገር ባሬት ውጤት አምጥቶ ቢሆን እስካሁን ሁሉም ተነከሰውት ላይ ዞር ይችላል እንደሚተቸውላ ማለት ነው ስለዚህ እንደው አሁን ጋይ ሰውነት አማርኛ ተናጋሪ ነው ከሁላችሁም ጋር ይግባባል እኛኛው ደግሞ እንግሊዘኛ ነው የሚናገሩት ባስተርጓቢ ነው ባስተርጓቢ መሰልጠንና በራስ ሀገር ቋንቋ መሰልጠን ወነተ ነው ታዲያ አይ ራሶን አማርኛ ለምዷል መፎገር ጀመረ እንግሊዘኛ ማይችልኝ አውቆ ማፋጠን በጣም መፎገሩ ለምጣም መከራረውላ ጀምሯል ሰውየው እኔ ሰማሁት ግን በጣም ብዙ የኢትዮጵያ ብሔራዊ ተጫዋቾች እንግሊዝ ከእንግሊዘኛ ቋንቋ አንፃር ያው ጥረት ያደርጋሉ ለመናገር ግን እነሱ ወደ እንግሊዘኛ ከመምጣት ባሬቶን ወደ አማርኛ ማምጣት እኮ እኮ መጀመሪያ ብያለሁ ለምዷል ያልኩ ለዛ አለመዳችሁት አሁን ብዙዎቹ የሚሉት ምንድነው የኢትዮጵያ ኳስ ነገር የሰው የኳስ ስሜትና የኳሳችን ደረጃ አይገናኝም ትልቅ አላፊነት አለባችሁ ይሄ እንደውም ኃይሌ ብሏል ካሁን በፊት ለዚህ ህዝብ ከመሮጥለት ኳስ ብቻወትለት ደስ ይለኝ ነበር ከህዝቡ ስሜት አንጻር ሲል ነበርና ትልቅ አላፊነት ያለባችሁ ይመስለኛል የማለፍ ነገራችንን ስታስበው አንዳንዶች በግመል እንደዚህ የሚባል ተረት አለ በመርፌ ቀዳዳ ግመል አይነት ነገር በዛ ደረጃ ተስፋ የለውም ወይንስ አይዟችሁ ሆነ ነገር ይኖረናል ተስፋ ነው የምትለው አዎ የሆነ ተስፋ አለው አንደኛ ነገር እዛ ሁለት ጮት አለ ምርጥ ሁለተኛው ለነ ምርጥ ሶስተኛው ለነ ማለፍም ቻንስ አለ እና ተደምድሟል የሚባል ደረጃ ላይ አለረስ አንሳንሳ ቀደም እንደው ምን ራሴ ስለው ነበርና እንደዚህ እንደዚህ ያልኳችሁ ፌስቡክ ላይ ከማሊው ድል በኋላ የተነሱት ፎቶ ነው መልበሻ ክፍል ውስጥ እናንተ ራሳችሁ አትታዩ ምንድነው ይሄ ምልክቱ አልገባኝም አንተ አለ እዚህ ጋር ማማናችሁ ጌታና አለ ጌታና ኢየሱስ አለ ወመድ አለ ወሊድ አለ ጀማል አለ እናንተ ወሬኞች የትናችሁ ነው ወይስ ድንጋይ ስለሚወረወር ኮብልስቶኑን ለማየት ነው ምንድነው ይሄ ፎቶ አልገባኝም አይ ያው ወሊድ ነው እዛው ከስዊድን ነው ይዞት የመጣው ስታይሉ ነው ከዛ የተሻገረ ነው ወደዚህ ሌላ ትርጉም ቢኖርስ አብረስም ብለ እንዴት ላለ ትርጉም አለ ግን ለክፉ አይሰጥም ለዛ ትርጉሙ ግን እያየው ነበር የአሸናፊነታችሁ ስሜት በጣም ደስ የሚል በጣም አንደኛ 3 ነጥብ ናፍቆንም ነበር ከዛም ይመጣል 3 ነጥባን እያያችሁ ነው ኦ በጣም አሪፍ ነው ሌላው ፌስቡክ ላይ ተለቀቀ ነው ካገኘው ከጠየቀው ጠይቀው ነው ያሉኝ እኔም በጠይቀ ደስ ይለኛል በሚስጥር አግብቷል አትሳቅ ጎል አይደለም ሚስት ነው ያልኩ የሚያስቀል እንዴት ነው የሚያስቀው ማስረጃ አለ ይሄው የሰርግ ዕለት የተነሳው ፎቶ አይደለ አደንግጥ ይቅርታ ገበያን ዘጋው እንዴ ገበያን ዘጋ መጣ ነበር አሁን አትወጣለች በቃ ይሄ አግብታል አልገባኝ አይ ዝም ብሎ ሰው ነው የለቀቀው እንጂ ያኔ አላገባም ሰው ሰርግ ነው
እንመነ የሰው ሰርግ ነው የሰው ሰርግ ላይ አንተ እንደዚህ ሆነ ከሄድክ ሙሽራው እንዴት ነበር ነው ጥያቄ ያልገባኝ ሚዜ ነበርን እኛ ለዛ ነው የጓደኛችን ሰርግ ነው እና ዝም ብለው ተነስተን ለቀቁትና መብሩክ ብለው ለቀቁት እንኳን ደስ አለ አይነት ነገር ብለው ሲለቁት በቃ ሰው የሆነት መሰለውና በዛ ነው እኔ ግን ደው ሚስጥር ነው ጠይቀው የተባልኩት ኒካ ነው አሉኝ ኒካ እንግዲህ ያው ቀለበት መሰለኝና ካልሆነ አይደለም ካልከኝ የሴት ጓደኛ አለች ወይ ምክንያቱም ቀለበት ይያየው ነው እዛ ጋር እህ መብረቅ መከላከያ ነው መብረቅ መከላከያ እንዴ በትርፍ ሰዓት ፎቅ ላይ ትቆማለህ እንዴ እንዴት አያ በብዛት ከላይ ስለምናይቋስ ተው እንጂ እና እንዴት ይያልከኝ መብረቅ እንጂ አሁን የሴት ጓደኛ አለች አለች ላቅመ ጋብቻ አልደረስከም አዎ ትንሽ ያታስባለህ ምንድን ነው ራስ ያስቀመጥከው ቀድሞ ነው ታለም ሳሊ አንዳንዶች ኢትዮጵያ አፍሪካ ዋንጫ እንደገና ካለፈች ብለ የሆነ ልጅቷን ማገባሽ ካለፈን ነው ካልፈለካት መቼም እንደዛ መትል ይመስለኛል እኛ የተስማማ ነው ባንተ ነው እኛ የተስማማ ነው ሰይፉ ሲያገባ እናገባለን ሰይፉ ሲያገባ ቆመ ተቀራለ ትግሬ ለአምነር በትስለና ከነ መብረቅ መከላከያ ቆመ ተቀራለ እንዴ በለ እሬስ እንዲልኝ አንተ ለባለው እንዴ ለነገሩ በጣም እሺ እኔ በቀር በቀር ይፋ ማረገው ነገር አለ ዝም ብለህ ታገስ ብቻ እኛም መብረቅ መከላከያ እኮ አላጣንም አይገው እያየው ነበር ሌሎች ፎቶዎች ከድሉ በኋላ ሰልፊ ተነሳችሁ ምንድነው አፋ ከፋፈት ጎሉም ይሄን ያለ ሰፋ ይመስለኛል ምንድነው አይ ገዛ በፊት ነው ወሊድ እንደዚህ ዝም ብሎ ተነስተው ለቀቀው አ የፈረንጆቹ ባህል ይመስለኛል አ እየመረዘን ነው ከዛ ያመጣ በዚህ አበላሻቸው እንደገና አፉና ይላቸዋልና ከውጭ የሚመጡ ተጫዋቾች ከእናንተ መሃል መሰባጠራችሁ እንደዚህ ባህሉን ከመውረስ ውጪ የራስ የሆነ ጥቅም አለ ወይ? አዎ በጣም ምንድነው ጥቅሙ? ያው ብዙ ነገር ከነሱ ታገኛለህ ልምድ ትለዋወጣለህ እንዳያቸው በጣም ጥሩ ጥሩ ተጫዋቾች ናቸው የመጡት እና ከዛ አንፃር ያንተንም ደረጃ መጣቅበት ነገር ይኖራል የቱ ጋር እንዳለ እና በጣም አሪፍ ነው መምጣት ስለዚህ እንደዚህ አይነት ተጫዋቾች መምጣታቸው ከመጡ ተጫዋቾች ይበልጥ የመሰጠ ማን ነው? ሁለቱም አሪፍ ናቸው የሱፈም ወሊድም አሪፍ ነው ያኛውም አሚን አስካር የሚባለው ጥሩ ነው ያው ስላላለቀለት ነው የሚቀጥለው ጨዋታ ድረስ ያልቀለታል ብለን እናስባለን ስለዚህ የመጡ ተጫዋቾች በራሱ ያላቸው ተጫዋቾች ጥሩ ነገር አላቸው ያው በጣም አሪፍ ነገር እናያለን ብለን እናስባለን ያየው ነበር ሌሎች ፎቶዎቹንም በጣም በሚገርም ሁኔታ ሴንክለር የሚባል አንድ እንደውም ማንቸስተር ሲቲ ነበር በፊት የሚጫወተው አሁን የት እንደገባ አላቀምና ብዙዎች ፌስቡክ ላይ እንዲያመሳስለው ፎቶውን ለጥፈውታልና እንዴት ነው ያንተ ቤተሰብ ነው የሱ ቤተሰብ እንዴት ናቸው ፋዘርና ማዘር አይ እኔ ከዛ እኔ ነኝ በግድ በቃ ከዛ ወደዚህ መጣሁ ለኢትዮጵያ እንጨት ግን የሚመሳሰል ነገር በጣም ይመሳሰላሉ ብሎ ነው ያወጡት ያው ብለዋል እንግዲህ ያው አንተንም ያመሳስላል ነገር ከማጋ ባላቶሊን ነው የሚመስለው እና በጣም ብዙ ነገር ያለው እኔ ነው ቆምለው ባልጠይቅ ይሻለኛል ለምለው ነገር ተመሳስልኝ ብዙ ጊዜ ተጫዋቾች እድሜ ላይ ሶስት አይነት እድሜ እንደውም ቀርታ እንግዲህ ጥያቄ ስለሆነ ነው ያያ ቱሬ ማንቸስተር ሲቲ ሲገባ ልደቴን አላከበሩም ብሎ የክለቡን ባለቤቶች ወቀሰና ጭራሽ ወጣለው ፒኤስጂ ሄዳለው አለ ተባለና አንድ ኮሜዲያ ምን ብሎ ፈተለ እንዴት ብለ ያክብሩለት እሱ ያለው ሶስት እድሜ ነው የፓስፖርቱ አለ የአፍሪካው አለ የአውሮፓ አለ ሲል ይተቻል ይሄን ፎቶ አየውትና አንዳንዶች ከነጋሽ መንግስቱ ወርቁ ጋር ሲጫወት ነው ይላሉ እነት ነው ይሄ በጣም ጆጆ ነበር ከዚህ ላይ ያ የመጀመሪያ ፕሪሚየር ሊግ ጨዋታ ይጫወት ከሲያድጌ የመጀመሪያ ጨዋታ ይጫወትኩበት ታው እንጂ አመተ ምህረት ይገለጻል 2002 2002 ምንም ቫት የለው ያለባ ከፋቱ ማለት ነው ወደዚህ ነው አራት ሊገባ ነው ደስ አንዳንዴ እንደውም ካሁን በፊት የሚባላል ኢትዮጵያን አይተ እንደሆነ ለምሳሌ አውሮፓ አርጀንቲና ሄድን ጊዜ ለዓለም ዋንጫ አልፈን እና እዛ ላይ የነበሩት ብዙዎች ለምሳሌ ሮበን ነበረ
ራሱ ቫን ፐርሲ ነበር አርጀንቲና ጨዋታ ላይ ሆላንድን ወክሎ ማለት ነው ከነሱ ጋር የተጫወቱት የኛ ብሔራዊ ቡድን ተጫዋቾች አሉ ወይ ምንድነው ሲባል እነሱ ያኔ በትክክለኛው አድሚያቸው ስለሆነ ስካውን አሉ ተባለ የኛዎቹ ግን እንዳለ ጥረታ ወጥቷልና ተጠርጭጫዋል ትንሽ ነገር አለበት እድሜ ምን ይመስላል ኦፒኒየን ካለ አይ ይኖራል ያው አይ እዚህ ብቻ አይደለም ውጪም አለ ያው እና ስለምናምናቸው ሊሆን ይችላል እንጂ ውጪም ተዛለኛው ሳሙኤልቶ ያ ሳሙኤልቶ ያው ታገለገለ ምን ችግር የለውም ለምን አምሳ ይሆን አምሳ ይሆን የሚያገባ አምሳ ቢሆን ከተቀመ ምን ችግር አለ እድሜ አይደለም ማለት እድሜ አይደለም ማነው ችሎታ ችሎታ ወሽ እንደዚህ ከሆነ ተስፋ አለኝ እግዚአብሔር የተመሰገነ ይሁን ያ እንደዚህ አይነት ሐሳብ ደስ ይለኛል እኔ ምናልባት የሰማሁት ነገር አለ እዚሁ ካጣራልኝ ነው የግብጽ ቡድን $200,000 አንተ ለማዛወር ጥያቄ ውስጥ ውስጡን ተደራድሮ እየጨረሰ ነው ለዚህ ደግሞ ትልቁ ሚና የሚጫወተው ሞክሼህ ሰላሃዲን ነው እውነት ውሸት ናው ሳናም ማለ ኤጀንትም ማለኝ ራሴ ግን አንድ አመት ላለብኝ ከጊዮርጊስ ጋር እና አንድ አመትን ስጨርስ ምን ይሆናል ያው አሁን ግን ከጊዮርጊስ ጋር አንድ አመት ኮንትራክት ስላለብኝ ውላፍርሽ የሚሄድ ስለማልችል አንድ አመቱን እዚሁ ቀጥላለሁ እዚሁ ነው ያለው ማለት ነው እዚሁ ነኝ እዚሁ ጊዮርጊስ ውስጥ ማለት ነው አዎ እንደው በአጠቃላይ ምለ ብዙ ሰው የኳስ አፍቃሪ ነው አይተህ እንደሆነ በየሚዲያው ከብዙ ፕሮግራሞች የበለጠ ስፖርት ሽፋን አለው ይሄ መሆኑን ስታስብ ያ የተሸከማችሁትን ኃላፊነት እንዴት ትገልጻለህ አው ያለን ነገርና የህዝቡ ስሜት አልተገናኘም ከስቴዲየም አንጻር እንኳን ስታየው ስቴዲየሙና የህዝቡን ውጭ ያለውን ሰው ስታየው በየቃ የተለያየ ቦታ የሚያዩትን ሰው ስታይ ምንም አይገናኝም በጣም የኛ ሀገር ህዝቡ ኳስ በጣም ይወዳል እና ማች አላረገም ከተጫዋቹም ጋር ከረቃ ካለው ነገር ጋር አሁን ስታይ እንግዲህ ታዳጊዎች ናቸው ወደ ብሔራዊ ቡድን መምጣት ያለባቸው እና በየሰፈሩ ስትሄድ ሜዳዎች ወደ ፎቅነት እየተቀየሩ ነው አሁን እኔ ድሮ ኳስ ጫወት ያደኩበት ሰፈር አሁን ኮንዶሚኒየም ሰርቶበታል እንደዚህ ነገሮች መሆኑ ለታዳጊዎች የተሰጠው ትኩረትን አናሳ ያደርገውም በጣም እንጂ ወይ እንደ አውሮፕላን ማረፊያ ከላይ ሊሰሩላቸው እንጂ ሁሉ ቦታ ሜዳ ፈርሷል አይደለም ሜዳ ኖርማል እንደዚህ የምትሰባሰበበት ቦታ ሁላ እየታጠረ ነው ያለው እና ይሄ ነገር በጣም ከባድ ይመስለኛል ከዚህ በኋላ ሁላ ላለው ሰው ማለት ነው ይሄ ጄኔሬሽን ሲያልፍ አሁን ለሚመጣው ትውልድ ራሱ የቱ ጋር ተጫውቶ ጓስ ተጫዋች ሁላ እንደሚሆኑ በጣም ጥያቄ ስር የሚገባ መስሎኝ በአጠቃላይ እንግዲህ ሰላሃዲን እዚህ ተገኝተህ ከኔ ጋር ቆይታ አደረክ ቀሪውም ጨዋታዎች እንደዚሁ በድል ተጠናቀው የኢትዮጵያ ህዝብ ኳስ ነፍሱ ነው ከምንም ነገር በላይ እናንተ ደግሞ ትልቅ ኃላፊነት አለባችሁ እንደምትታስደስቱን ባለሙሉ ተስፋ ነኝ እግዚአብሔርም ይርዳችሁ አሜን ሌላ ምንም አለ ማመስግኑልኝ ሰላሃዲን ሰላም ሰላሃዲን